موت ليش تبيه كم بال سوتر لما ني لما هنا باتي بيتك من يمينو يموت لجي تبيي كم بارزوت لما هنا باتي بيتك من يمينو كنت عدتو ولا بي كنت اتشايا لأيهو بارو سدب عباد كموتين لبا ورو بلا كمان يادروي سرافت وسرافتا طواري نو تبي مكوتر ترقل مجاف سمي القبين يتبالو سدب عباد كموتين راس اسكتشلي يا عيني برهان يمنوري تنفاشي يوتي عباتين بايتك مني بايردان بايان كبارين لمان هنو ينور عباتالو ليسين እጅግሩ ተቆርጦ ናክላቱ ጎሎ ይኑር አባብየን እየበላን ቆሎ አርባ አራቱን ታቦት ጠርቶና ለምኖ ኮቾሮ ተለጋሽ አጊ ለማኝ ሆኖ አባት ካለ አጊ ጀንበር ካለ ችየሮ እየተባለው ተረት አይደለም ይለፈል راس اسكتشلي يا عيني برهان نو يمنور تنفاشي يوت يا باتي Antulama
ሁለቱንም ተወዳዳሪዎቻችንን ከልብ እናመሰግናለን ቀደም ሲል ላይለ ኢየሱስ እሸቱ የጋሻ ለማየው እሸቴን ህይወቴ አባቴ የተሰኘውን ስራ አቀረበልን ግሩም ነበረ መቅደስ ዘውዱ የሽመቤት ዱባለን ልብ ልብ ይበለው የጸጋዬ ደቦጭ ግሩም ግጥም የአበበ ብርሃኔ የዜማ ስራ ነው ልብ ስላለ ብቻ ልብ ትላል አይደለም ልብ ድጋሚ ልብ ይበለው ነው የሙዚቃው ሐሳብ ከልብ እናመሰግናለን ዳኞቻችን እሺ ኃይለ ኢየሱስና መቅደስ ከማል ጀመር ኃይለ ኢየሱስ መጀመሪያ አንተን እየመጣው ያለማየው ሸቴን ይሄን ዘፈን እንደምዘፍን ሳቅ ደንግጬ ነበር ምክንያቱም አንዳንድ ቃላቶች ካልተቀየሩ ትንሽ ለዚህ ጊዜ አላለንበት ዘመን ቢባሉ ልክማይ ሆኑ ወይም ያስቀየሙ ነገሮች ነበሩትና አንተ ደግሞ በጣም ብልህ በሆነ መንገድ ቀይራቸዋል
جوبس لك نبرة مكيراتشو حسابهم غرمنو أز أفوي اللي يلي راسو يلا ما يوشتي قدمنو الناس تندزي تنش مهبرايم لاي هو تلم لاي يالو نجاروتشن إذا سسباتشو راسو يزعفاتشو بدأم بزو سراوتشا لو كان نسو ماكل نونجدي سلابات فكرية سرة بدأم كونجو سرانو يامت أهو نيجر رمين ودراس من غريدوال سو بدأم يدنكنو كونجونو سوغاريلو الزفافنو تشكت تكت يالو يانت دمو بدم أورنامنتو تشالوتنا دغنا ميوزيكالي دمو نيتسرتو سميتشو علاقم በጣም يقوي 1960 ዎቹ ስራ ነው ناب ይሄ ያንን ስሜት ወደዚህ ደሞ ማምጣት ባንዱም የሚመሰገን ነው አንተ መምረጥህ በጣም ቆንጆ ነው ራስህን በዛ ውስጥ ግጥምና ዜማውን ብቻ ወስደህ የራስህን አዚያዚያም ስለሰማንበት ቅድም ያነሳነው አይደንቲቲ ነገር ትንሽ አሁን ደሞ ባንድ መድረክ ላይ ተሻሽሎ ጥሞና ትኩረት ሲሰጥ ለካ ይሻሻላል የሚያስብል አይነት አይደንቲቲ ሰማንበት ነው እና መሰግናለን የተለየ ምክንያት አለ ይሄን ዘፈን የመረጥክበት فكرنا موددهنا حسابي تلاقي سلهونا نتأيّكوا قلت موني كيّركوا بتمنجر أي راسو يهين زفني مرت كوا بتأم يتلاقي attachment ويك الزجاج زفنك يتلاقي فكر عملت ياو كذب فيت بيانس بولت بسوس موسيقى نوتش توسينينا برهنا بيانس سفالة رجع شوبيه ودالو ما يوشتي متون نا بزام ما كاني نتنوجي በጣም አሪፍ ሐሳቡ ልዩ ስለሆነ ነው የጠየቅኩ እንጂ እንደሱ ማረክ ደግሞ በጣም ግሩም ነው በዚሁ ቀጥል እግዚአብሔር ይስጥ የመቅደስ መቅደስ ላንቺ ሚሆን ቆንጆ ዘፈን ይመረጥሽ ያለሽበት ኪ የጅማሮ ጀምሮ በደንብ በቃ ላንቺ የሚስማማ ቱባይ ሆነውን ያንቺን ቃናሽን በደንብ ፍንትው አድርጎ ያወጣ ቀድም ከነገርንሽ አንጻር ደግሞ አሁን ተረጋግተሽ በቃ ቆይ ላሳያቸው የሚመስል አይነት ነገር ተይዞ የተመጣበት አይነት ነገር ነው የሰማሁት ይሄን ያለኝ አመሰግናለሁ እሺ ኃይለ ኢየሱስና መቅደስ ግሩም ነው ኃይለ ኢየሱስ የአባትነት ድርዙን ለሚያውቁ ሰዎች ጥሩ የሙዚቃ ምርጫ ነው አይደለ አባትነት እንደዋዛ ዝም ብለ ምትርከው ነገርም አይደለም እና እንደ ተባለው ቃላቶቹ ዝም ብለው ፍጥጥ ያሉ አንድ አንድ ለዘፈን ወይም ለሙዚቃ በዚህ ዘመን ብለሉ አንድ አለችው ለነጠቀማቸው ማንችላቸው አንድ አንድ ፍለፊት የሆኑ ቃሎች ቢኖሩ ተክላላ ሐሳቡ ግን ያባትነት ድርስ በደም ነው የተሰሙትን ቀየራቸው እሱ ሲጀምር ያለው ሁሉ የሚያስደነግጥ አጀማመር ነው አሁን አይሆንም እና ስም መቀየሩን እንደው ያደረኩኝ ነበር እሱ ተጨምሮ በጣም ድንቅ ሙዚቃ ነው ሌላው ካንተ ጋር ደግሞ ስንሰጠው የነበረውን አስተያየቶች በሙሉ እዚህ ጋር ደግሞ ሙሉ በሙሉ ርግፍ አርገህ ተታለና ይሄም አንዱ ኳሊቲ ነው በጣም ከውበት አንግል ቆንጆ ነበር ግጥሞቹንም እየሰማው ነበር ይሄን ሙዚቃ ምናልባት ይዞ ለመምጣት ምናልባት ያባትነት ደርሶት ይሆነው በሚል ነው የተለየ አታችመንት ካለ ያለች እኔ ደርሶኛል በጣም ደስ ብሎኛል በርታ መቅደስ ቆንጆ ነው እንደተባለው ዘፈኑ የሚገባውን ቴክኒክ እና የድምጽ ለዛናው በተጠቅመሻል በጣም ቆንጆ ነው ማይክ አጣቃቀምሽ ድንቅ ነው በተለየ የተመለከትኩት ነበር ማይክ ማራቅና ማስጠጋት የሚባለው አያያዙ ጭምር በደንብ ገብቶሻል ግሩም ነው በርቺ ኃይለሱስና መቅደስ ጥሩ ነው የለታችሁም ምርጫውም ጥሩ ነው ፐርፎርማንሱም በጣም ጥሩ ነው ኃይለ ኢየሱስ እኔ ሊል ፖይንት ጄ የነበረው ነገር ነው አንተ ያነሳኸውና በጣም ስማማለሁ በሐሳብ ከተወሰኑ ድምጻውያን ውጪ እንደዚህ አይነት ቫራይቲ ሌሎች የዜማ አይነቶች ሌሎች የሌሎችን ዘፋኞች እና ምን ይዘለ መምጣት የምታደርገው ጥረት በጣም በጣም የሚበረታታ ነው ብዙ ጊዜ እንላለን ስለ አይደንቲቲ ስናነሳ የድምጽ መመሳሰል ብቻ አይደለም ወይ ኢሚቴት ማድረግ ምናምን ብቻ አይደለም አይደንቲቲ ለችግር የሚያመጣው ድምጽህን እንኳን ባታስመስል ግን በአንድ ዘፋኝ አዘፋፈን መንገድ መወሰድ በራሱ ሌላ አንድ አይደንቲቲ ችግር የሚያመጣ ነገር ነው ስለዚህ ከዚህ ነገር ውስጥ ለመውጣት ጥረት ያረክመውን ስላወቅን በጣም ደስ ብሎናል
ብሌኗ በዚሁ ይከተል ብላለች በዚሁ አይደለም መከተል ያለበት ከፍ ይያለ ነው ከዚህ በላይ ይከተል እንደሱ ነው አልፎ አልፎ የቀኝት አለ ከቀኝት መውጣቶች ነበሩ በተለይ የዜማ ሀረጋት የሚዘጉበት ቦታ ላይ ዛሬ ሁለቱም ፐርፎርማንስ ላይ እንደሱ አይነት ነገር ነበረ ከዚህ በፊት እንደሱ አይነት ችግር አታሳይምና አስብበት ለምን እንደሆነ አላቅ እንደሱ እንዳይሆን መቅደስ ይሄ በቃ ፍጹም ፍጹም ያንቺ ታይፕ ነው ምንም በቃ የራስሽ አድርገሽ ነው ስጫውቺ የነበረው ይሄ ቱባ አይነት የባህሉ ስሜት አለ እኔ ደግሞ በጣም የወደድኩልሽ ነገር ሪትም ሙዚቃው ይሄ ሙዚቃ ሪትም ላይ ያለው አካሄድ እንደምንሰማው አይደለም ሲዜም ከባድ ነው ይሁን ይሁን ቦታዎች አሉ አንድ ምት ሁለት ምት አለፍ አለፍ ይያልሽ መስፈን ያለብሽና በጣም ፐርፌክት ነበር ስቲ የነበረውና እሱ ነገር በጣም ማድነቅ ፈልጋለሁ ማይክ አጠቃቀምሽም በደንብ በጣም ኤክሰለንት የሆነ ማይክ አጠቃቀም ነው የነበረሽ ቆንጆ ነው አንቺ ጋርም ያሉኝ ቅሬታዎች እንደዚሁ ከቀኝት ጋር በተያያዘ ነው አልፎ አልፎ ከቀኝት ስትፈሽ ነበር ከዛ ደግሞ ግን ትንሽ ሞር ወደ ሽመቤት ወደ ኦሪጅናሉ ድምጽ የመወሰድ ነገር አለ ብዙ ጊዜ የእንሷን ሙዚቃዎች ስትጫወቺ ወደ እሷ ድምጽሽ ይሄዳል ይያልንላለንና ዛሬ ደግሞ ትንሽ እሱ በደንብ በጉልህ እየተሰማ ነበርና የሽመቤት ሳትሆን መቅደስ ብትዘፍን ጥሩ ነው አይደል እዚህ መድረክ ላይ እንደሱ ይሁን በቃ ጫርሻለሁ አይደል